ሰላም ጤና ይስጥልኝ የኢትዮ መልቲሚዲያ ፕሮዳክሽን ተከታታዮች፣ ይህ የኤችቲኤምኤል ቱቶሪያል ነው። 15ኛው ክፍል የኤችቲኤምኤል ቱቶሪያል ነው። በዚህ የኤችቲኤምኤል ቱቶሪያል የምናየው ስለ ኤችቲኤምኤል ኢለመንትስ ማለትም ስለ ቦልድ ኢለመንት፣ ስትሮንግ ኢለመንት፣ ኢታሊክ ኢለመንት እና ኢኤም ኢለመንት የሚባሉ ኢለመንት ነው በዚህ ክፍል ከቨር የምናደርጋቸው። ከዛ በፊት ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። አዳዲስ ኢንፎርሜሽኖች በየጊዜው በኖቲፊኬሽን መልክ እንዲደርሳችሁ የደውል ምልክቷን በመጫን ኢንፎርሜሽን በየጊዜው እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። ስለዚህ በዚህ ክፍል እንግዲህ ስለ ቦልድ እንዴት አድርገን ነው ቦልድ ልክ ማይክሮሶፍት ወርድ ላይ እንደምናገኛቸው አይነት ቦልድ፣ ኢታሊክ፣ ስትሮንግ ማድረግ የምንችለው እንዴት ነው የሚለውን ነው የምናየው። ኖርማሊ ቴክስቶቹ ይሄን ይመስላል። በብራውዘር ራን ሲደረጉ እንደዚህ ነው እና ምንም አይነት ኢፌክት የላቸውም። ይሄንን እንዴት አድርገን ቦልድ ማድረግ እንችላለን? ለምሳሌ ቦልድ ኢለመንትን እንዴት አድርገን ነው ቦልድ የምናደርገው ለሚለው፣ ቦልድ የምናደርገው በቢ ታግ ነው ማለት ነው። ቦልድ የምናደርገው በቢ ታግ ነው። ስለዚህ ክሎዚንግ ታግ ቢ እና ኦፕኒንግ ታግ ቢ አለ ማለት ነው። ቢ ማለት ቦልድ ማለት ነው። ስለዚህ እዚህ ጋር ክሎዝ እናደርጋለን ማለት ነው። እዚህ ጋር ኦፕኒንግ ታግ ቢ አለ፣ እዚህ ጋር ክሎዚንግ ታግ ቢ ማለት ነው። ስለዚህ ይሄ ቦልድ ኢለመንት የሚለውን በቦልድ ያስቀምጥልናል ማለት ነው። እስኪ ለምሳሌ ሴቭ አድርገን ሪፍሬሽ እናደርገው። እዚህ ጋር ሪፍሬሽ እናደርገው፣ ያው እዚህ ጋር ቦልድ አደረገልን ማለት ነው። ይሄንን ቦልድ አደረገልን ማለት ነው። ቢ ኢለመንት ማለት ቦልድ ኢለመንት ልክ እንደዚህ ነው ማለት የሚያደርግልን ታይፕ ማለት እንደዚህ። ለቪዥዋሊ ሲታዩ ቦልድ ኢለመንት እና ስትሮንግ ኢለመንት ተመሳሳይ ናቸው። ሁለቱም ተመሳሳይ ነው። ኢንተርቼንጀብሊ መጠቀም እንችላለን። ሁለቱም ቦልድ ለማድረግ ነው የሚጠቅሙት። ስትሮንግ ኢለመንት ቪዥዋል ኢፌክት ብቻ ስለሚጨምር ነው። ቪዥዋል ኢፌክት ይጨምራል ተብሎ ስለሚታሰብ ብቻ ነው ልዩነታቸው እንጂ ሁለቱም ቦልድ ለማድረግ ነው የሚጠቅሙን ማለት ነው። ስለዚህ ስትሮንግ ኢለመንት ወይ ደግሞ ስትሮንግ ቴክስት ደግሞ ለመስራት የምንጠቀመው ስትሮንግ የሚል ታግ ይሆናል ማለት ነው። ለምሳሌ ስትሮንግ እንላለን። ስትሮንግ እና ታጉን እንዘጋዋለን። እዚህ ጋር ታጉን እንዘጋዋለን። እዚህ ጋር ስትሮንግ ኦፕኒንግ ታግ ስትሮንግ አለ፣ እዚህ ጋር ክሎዚንግ ታግ ስትሮንግ አለ ማለት ነው። ስለዚህ በስትሮንግ ኢለመንት እና ቦልድ ኢለመንት አንድ እንደሆኑ ላሳያችሁ። ሴቭ እናርገውና ሪፍሬሽ እናርገው። ያው ስትሮንግ ኢለመንት፣ ቦልድ ኢለመንት ሁለቱም ቦልድ ነው የሚያደርጉት ማለት ነው። ግን እዚህ ጋር ቪዥዋል ኢፌክት ትንሽ ቪዥዋል ኢፌክት ይጨምርበታል ስትሮንግ ከሆነ ማለት ነው። ስለዚህ ልዩነታቸው ቪዥዋል ሲታዩ ምንም አይነት ልዩነት የላቸውም፣ ግን ትንሽ ኢፌክት ይጨምራል ተብሎ ይታሰባል ስትሮንግ ታግ ከሆነ ማለት ነው። ኢታሊክ ደግሞ በአይ ታግ ነው ኢታሊክ ማድረግ የምንችለው። ኢታሊክ እና ኤምም ተመሳሳይ ናቸው። ልክ እንደ ቦልድ እና እንደ ስትሮንግ ሁለቱ ተመሳሳይ ናቸው። ተመሳሳይ ቫልዩ ነው የሚሰጡን፣ ግን ቪዥዋል ኢፌክት ይጨምራል ተብሎ ይታሰባል ኤም ኤለመንት ማለት ነው። ስለዚህ ለምሳሌ እስኪ በአይ ታግ አይ እናደርግና እዚህ ጋር አይን እንዘጋለን ማለት ነው። እዚህ ጋር አይ እንዘጋለን። ስለዚህ ኢታሊክ የሆነ ቫልዩ እናገኛለን ማለት ነው። ሴቭ እናደርግና ሪፍሬሽ እናደርገው። ይሄው ኢታሊክ አደረገው፣ ኢታሊክ ኢለመንት ይሄን ኢታሊክ አደረገልን ማለት ነው። ኤኤምም ደግሞ በዚህ አይነት መልኩ ማለት ነው። ኤኤም ታግን ከፍታለን፣ ኤኤም ታግን ዘጋለን ማለት ነው። ስለዚህ ኢታሊክ ማድረግ የፈለግነው ፓርት ድረስ ለምሳሌ ኤኤም አለን እዚህ ጋር እስከዚህ ድረስ ከፈለግን መተን እዚህ ጋር ኤኤም እንዘጋለን ማለት ነው። ስለዚህ ይሄን ሴቭ እናደርግና ነው ሪፍሬሽ እናደርገው። ይሄው ተመሳሳይ ናቸው ማለት ነው። ሁለቱም ኢታሊክ የሆነ ቫልዩ ነው የሚሰጡን ማለት ነው። እዚህ ጋርም ስትሮንግ እና ቦልድም ሁለቱም ተመሳሳይ ናቸው ማለት ነው። ስለዚህ እኛ በተመቸን መልኩ መጠቀም እንችላለን ማለት ነው። ስለዚህ እነዚህን ኢለመንቶች ለማየት ነው በዚህ ቱቶሪያል የተገናኘ ነው። በሚቀጥለው ቱቶሪያል እንገናኛለን። ስለተከታተላችሁኝ በጣም አመሰግናለሁ። ቻው፣ ሰላም ሁኑ።